የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን ሰብስክራይብ አድርጉ እንዴት ናችሁ ልኝ የኢትዮጵያ ልጆች ጎሽ ልጆች ዛሬ መቼም በጣም ታላቅ ቁም ነገር ያለው የሁለት ወንድማማቾችን ታሪክ ልነግራችሁን የመጣሁት ይሄ ታሪክ እንግዲህ ምርጡ ቤት ይሰኛል አው ልጆች ዛሬው ተረቴ ምርጡ ቤት የሚባል ነው እንግዲህ የማንነው ምርጡ ቤት የምትሉት ዛሬ ተረቴን በደም በመከታተል አለባችሁ ሽ አሁ ልጆችዬ በዱሮ ዘመን ይኖር የነበሩና በእድሜ የገፉ ሁለት ልጆች የነበራቸው አባት ነበሩ ታዲያኝህ አባት አንድ ቀን ሁለቱን ልጆቻቸውን ጠርተው እንዲህ አሏቸው ልጆቼ እንግዲህ አድምጡኝ እንደምታዩኝ አባታችሁ እንግዲህ እለት በለት እያረጀው መጥቻለሁ ታዲያ በቅርቡም ዕድሜ ያልቃል ሆኖም ያ ቀን ከመምጣቱ በፊት ቤቶቻችሁን ሰርታችሁ እንድታሳዩኝ እፈልጋለሁ አሁን እንግዲህ ሂዱና ቤታችሁን መገንባት ጀምሩ ስታጠናቅቁ መታችሁ ይዛችሁኝ ሄዳችሁ ቤታችሁን ታሳዩኝ ታሳዩኛላችሁ አሏቸው እንግዲህ ልጆች እየልብ በሉ እኛ አባት አዛውንት ሁለት ልጆች ነው ያሏቸው አንዱ ታላቀው አንዱ ደግሞ ታናሽ ነው ለሁለቱ ምንም ሚል ትእዛዝ ሰጧቸው እኔ እያረጃው ስለሆነ እናንተ ስቲ ወጣ በሉና የፈለጋችሁት ቦታ ላይ ጥሩ ቤት ሰርታችሁ እንዲውም አንድ ሁለት ሶስት ቤት ሰርታችሁ ይዛችሁ ስታበቁ አሳዩኝ ያልኩ ቀን ሄዳችሁ ታሳዩኛላችሁ አሉ ማለት ነው እናም ልጆች የነዛ ሁለት ልጆች የአባታቸውን ቃል ሰምተው ቤቶቻቸውን ሰርተው ለአባታቸው ሊያሳዩ ከአባታቸው ቤት ተሰናብተው ወጡ እና ልጆች እየገርማቸኋል የመጀመሪያው ልጅ ከቤት ውስጥ እንጨት ለመፍለጥ የሚገለገሉበትን ባለ ስለት መጥረቢያ ወጣ ወዲያው እንዲያው ጊዜም አላጠፋም ወደ ጫካ ገብቶ ቤት ለመገንባት የሚያገለግሉትን ጥሩ ጥሩ እንጨቶችን መፈላለጉን ተያዘው ታዲያ ምን ምን የመሳሰሉ ረጃጅም ቀጠሉ እንጨቶችን በማግኘቱ እየቆረጠ ከመራቸው ከዛም ቤቱን ለመስራት ጥሩ ይሆናል ብሎ ወዳሰበው ቦታ እየወሰደ በስርዓት ከደረደራቸው በኋላ ቤቱን መስራት ጀመረ ሁለተኛው ልጅ ግን ቤት ለመስራት የሚያስፈልገውን እንጨት ወደ ጫካ ገብቶ በመፈለግ ፈንታ ወደ አንድ ጓደኛ ቤት ሄደ ከዛም ጓደኛውን ትንሹ ልጅ እኮ ነው እባክ ውድ ጓደኛዬ እኔ ለአንተ የሥጋ ወንድምህ ያህል እንዲሆን ፍቀድልኝ ሲል ጠየቀው ሁለቱ ሞት ልጆች እየገርማቸዋል ዱሮንም በጣም ይዋደዱ ስለነበረ ወንድማማች መሆን አጠብቀው ይፈልጉ ስለነበረ ሐሳባቸውም አንድ በመሆኑ እስከ መቼውም ላለመለያየት ተማምለው ልክ በቃ እንደ ወንድም ከዚህ በኋላ ኔናንተ ጓደኛ ማሞች ብቻ ሳንሆን ወንድማማቾች ነን ብለው ተማማሉላችሁ ከጥቂት በኋላ እንግዲህ ከቀናት በኋላ መሆኑ ነው ልጆችዬ ይሄ ትንሹ ልጅ መቼም በቃ እንግዲህ ደስ አለ ወንድም አገኘኋለ የቤቱን ስራ ከምን እንደ ደረሰ ለማየት ደግሞ ሲያበቃ ወደ ታላቅ ወንድሙ ሄደ ታላቅ ወንድሙም ታናሹን ካጠገባ አይቶት ሰላምታ ከሰጠ በኋላ ይኸው እንግዲህ አሁን አንደኛዋን ጎጆ ቀልሸ ጨርሻለው እንደምታየው ያው ደግሞ እንደምታየው ጎጆ ሰፋ ያለና አሰራሩም ከፍተኛ ጥራት ያለው ነው እንግዲህ በአሁኑ አያያዜ ከጥቂት ቀናት በኋላ ሰርቼ ማጠናቀቅ አይቀርም አንተስ ወንድሜ እንዴት ምን አይነት ሁኔታ ለን ያለኸው ተመልከት የቤቱን ግርግዳ እንዴት እንዳቆምኩት አለው ታናሽ ወንድሙም ፈገግ አለና አ ወንድም እኔም በሆን እንዳንተ ያለ በጣም ግሩም ቤት እኮ እየሠራሁ ነው አለው ከዛም ልጆችዬ ታናሽየው ታላቅ ወንድሙን ተሰናብቶ ደግሞ ሌላ ጓደኛውን ሊያገኝ ሄደ ጓደኛውም ጋር እንደደረሰ ውድ ጓደኛዬ እኔ እናንተ ባክ ከጓደኝነት ይልቅ ወንድማማችነቱን ነው የሚሻለንና እስኪ ከዛሬ ጀምሮ ባክ ወንድማማቾች እንሆን ለክፉም ለደጉም ለሁሉም የምንደራረስ የልብ ወንድማማቾች ባክ ብሎ ጠየቀው ጓደኛውም ልጆችዬ ቀድሞንም እንደ ወንድም ይወደው ነበርና አረ በደስታ ሲል ፈቃደኝነቱን ገልጾለት ቃለ መሀላ ገብተው ወንድም አማቾች በኋላም ወንድም የሆነለት ጓደኛውን ተሰናብቶ ከወጣ በኋላ መንገድ ላይ ታላቅ ወንድሙን አገኘሁ ታላቅየውም ይኸውል እንግዲህ አሁን ገና ይውል አንደኛውን ጎጆን ጣራ ከድኜ ጨረስኩ አሁን እንግዲህ ሁለተኛ ደግሞ ጎጆን እየሰራሁ ነው እንዳውም በደንብ ግንባታም ሳያስፈልጉ አቀርም አለው ወንድም እኔም ሁለተኛውን ቤት እኮ ያጠናቀቅኩ ነው አለው ከዛም ልጆች እየኮ ወንድሙ ጋር ከተለያየ በኋላ ወደ ሦስተኛው ቤት ማለትም ወደ ሶስተኛው ጓደኛው ጋር ሄደ የትንሹ ልጅ እንግዲህ ታናሽየው በዚህ ሁኔታ ቀጠለ ትልቅየውም በቃ ቤቱን እያጣደፈ ቆየ ብዙ ወራት ካለፉ በኋላ ሁለት ወንድም አማቾች ልጆች እዬ ወደ አባታቸው መጡ የሚገርም እኮ ነው አባታቸውም ገና እንዳዩቸው እንዴት ናችሁ ልጆቼ በሉ ተቀመጡ ለመሆኑ የቤታችሁ ጉዳይ ከምን ደረሰ እስኪ ሰራችሁትን ወስዳችሁ አሳዩኝ ሲሉ ጠየቋቸው አባታቸውም ልጆችዬ መጀመሪያ ወደ ትልቁ ልጅ ቤት ሄዱ እውነትም ትልቁ ልጃቸው ሦስት እና በጣም የሚያማምሩ ጎጆችን ቀልሶ ጥቅጥቅ ብሎ በተሰራ ሰፊ አጥር የተከበበ ግቢ ሰርቷል አባትየውም ይህን በተመለከቱ ጊዜ ጎሽ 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 ልጅ ጎበዝ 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 በቃ ይሄኑ ልጅ ማለት እንዳ ውስቲ በጣም የሚያምርም ውቤትም ሰርተሃል እስኪ ደግሞ ወደ ውስጥ አስገባኝና በልውስጡን አስጎብኘኝ አሉት ከዛም ልጁ ወደ መጀመሪያ ቤት ይዟቸው ሄደ ወደ ቤትም እንደደረሱ እንዴት ናችሁ ቤት ለምቦሳ እዚህ ቤቶች እንግዶች መተናል በቤቱም ሰው የለ እንደ እያሉ ከቤት ውስጥ ሰው ይኑር እንደሆነ ለማጠራት ሞከሩ ምናልባትም ከውስጥ ለጥሪያቸው መልስ የሚሰጥ ካለ ብለው ቢጠባበቁም ምንም መልስ ማግኘት አልቻሉም ልጅየውም ፈጠን ብሎ አባዬ እዚህ ቤት እኮ ገና ነው ሰው የለም አይ በጣም እንደው ምንም የለም ሰው ሲላቸው አይ በጣም ደክሞኝ ነበር እስቲ አርፍ ወንበር ቢጤ እንኳን እስቲ አንጣልኝ አሉት አይ አባዬ ወንበርም የለም እንግዲ በቃ ወደ ቀጣዩ ቤትህ እስቲ ደግሞ አስጎብኘኝ አሉት ከዛም ወደ ሁለተኛው ቤት በር ላይ ቆሙና እንዴት ናችሁ ሰላም ለዚህ ቤት ሰው አለወ የባካችሁ ውሃ ጠምቶኛልና እስቲ የሚጠጣ ውሃ ስጡኝ አሉ አሁንም ታላቅየው ልጅ አባዬ እዚህም እኮ ሰው የለም አላቸው አይ በጣም ጠምቶ የነበር ጥሜን የሚቆርጥልኝ ውሃ ያስፈልጋይ ነበር አሉና እስቲ ደግሞ ወደ ሶስተኛ ቤት ሊሂድ አሉና ወደ ሶስተኛ ቤት ይሄ ታላቁ ልጃቸው ካሳያቸው በኋላ ልክ ቤቱ በር ላይ አንገታቸውን ገባ አረጉና እዚህ ቤቶች እንዴት ናች ርቦኛል የሚበላ ነገር ካለችሁ ስጡኝ አሉ ልጅየውም ፈጠን ብሎ አባዬ ቤቱ እኮ እንደምታየው ባዶ ነው ሰውም ሆነ የሚበላ ምግብ እኮ የለም አላቸው አባትየውም እንዲያው ልጆች እዬ በቸም ጭንቅላታቸውን ወዲያ ወዲ ነቀነቁና ልጄ አሉ ልጄ ይሄ እንኳን ቤት አይባልም አሉና ትንሹ ልጃቸውን ዞር ብለው እስቲ አንተኛውስ ለመሆኑ ጥሩ ቤት ሰርተሃል እስኪ የሰራሃን ቤት አሳየኝ አሉት ትንሹ ልጅም አባቴ ምንም ችግር የለም ና እንሂድ አለና የሰራውን ቤት ሊያሳያቸው ይዟቸው ሄደ ከዛም ልጆች እየ በጣም እኮ የሚገርም ነው ይሄ ታናሽ ልጅ አባቱን የመጀመሪያ ጓደኛ ቤት ይዟችሁ ሄደ ይሄ ወንድም የሆነኝ ለው ጋር ማለት ነው ወዲያውም ለጓደኛው አባቴ ነው ተዋወቀው ተዋወቃቸው አለው ጓደኛውም እንደ ወንድሙ የሚያየውን የጓደኛውን አባት በመታወቁ እጅግ በጣም ደስ ስላለውና ክብርም ስለተሰማው ወደ ቤት ውስጥ እንዲገቡ ካደረገ በኋላ የዶሮና የበጎጡን አሰርቶ ትልቅ ግብዣ ያደረገላቸው አባትየውም መቼም ልጆችዬ በተደረገላቸው ግብዣና መስተንግዶ እጅግ ደስ ተሰኙ የልጃቸው ጓደኛ ቤት ውስጥም ሆነው እየተጨዋወቱ ጥሩ ጊዜ ካሳለፉ በኋላ በማግስቱ ልጃቸው አባዬ አሁን ደግሞ አንድ ቦታ እንሂድ አላቸው የት ነው አሉት ሁለተኛ ቤት ላሳይህ አላቸውና ሁለተኛው ጓደኛው ጋር ይዟቸው ሄደ ይኸው ልጅ ጓደኛው ጋር እንደደረሰ ውድ ወንድም ይህ አባቴ ነው ተዋወቀው አለው ጓደኛውም ልጆችዬ እንደ ወንድም የሚያየውን የጓደኛውን አባት በመተዋወቁ በጣም ደስ ብሎት ድል ያለ ግብዣ አዘጋጅቶ የጓደኛውን አባት አስተናገዳቸው አባትየውም በተደረገላቸው መስተንግዶና አቀባበል ልጆች እየእጅግ በመደሰታቸው ያን ቀን ከልጃቸው ጓደኛ ቤት በደስታ በመዝናናት አሰለፉ። ከዛ በኋላ በመጡበት ቀናት ልጃቸው ከአንዱ ጓደኛው ወደ ሌላ ጓደኛው እየወሰደ እያስተዋወቀና ጓደኞቹም ለልጃቸው ማለትም ለዚህ ትንሹ ልጅ ባላቸው ፍቅርና አክብሮት የተነሳ አባትየውን በፍቅር ስለተንከባከቧቸው የአባትየው ደስታ ወደ ራጣ ከዛም እንግዲህ ለቀናት ያህል ያደረጉትን የወዳጅ ጥየቃና የቤት ጉብኝት ከጨረሱ በኋላ እኛ አባት ሁለቱን ልጆቻቸውን ይዘው ወደ ቤታቸው ተመለሱ ቤት ከገቡ በኋላም ወደ ትንሹ ልጃቸው ዞር ብለው በፈገግታ እየተመለከቱ እንዲህ አሉት አየህ ልጄ አንተ የሠራኸው ሥራ በእውነት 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 አስተዋይነት የሞላበት ሥራ ነው ወንድምህም አንተ ከሠራኸው ሥራ ብዙ ትምህርት እንዳገኘ ተስፋለኝ እውነተኛ ቤት የቤቶች ወይም የጎጆ ቤት ስብስብ አይደለም እውነተኛ ቤት የጓደኞች ፍቅርና ደግነት የሞላበት ስፍራ ነው አሉት እንግዲህ ልጆችዬ በዚህ ዓለም በጣም ብዙ ሰዎች ቤት ለመገንባት መኪና ለመግዛት ወገኖቻቸውን ወንድሞቻቸው ላይ ከአቅም ደካሞች ከተቸገሩ ሰዎች ላይ ሳይቀር በግፍና በሌብነት ገንዘብ ሲሰበስቡ ይታያሉ በሚሰሩት ግፍና በራስ ወደድነት በሚሰበስቡትም ያልተባረከና የፈጣሪ ጸጋ በራቀው ሀብት ምክንያት ከሰዎች ጥላቻና ንቀትን የሚያተርፉ ስለሚሆኑ የሚያከብራቸውም ሆነ የሚወዳቸው ሰው ሳይኖር በብቸኝነት በመሳቀቅ ሊኖሩ ይችላሉ አው ልጆችዬ እናንተ ኢትዮጵያ ልጆች ግን ለሰው ፍቅር ቅድሚያ የምትሰጡ ጓደኛችሁን እንድወንድም የምትቆጥሩ ሰውን በገንዘብ በሀብት የማትቀይሩ ደከማችሁ ሰርታችሁ በላባችሁ ቦዛችሁ ራሳችሁንና ሌላውን እንድታገለግሉ ይሄ ተረት በብዙ ያስተምራችኋል አዎ ኢትዮጵያ ልጆች እንደ ሁልጊዜው ታዲያ እናት ሀገራችሁ ኢትዮጵያን የምትወዱ ለወላጆቻችሁ የምትታዘሱ ታላላቆቻችሁን የምታከብሩ እርስ በርሳቸው የምትዋደዱ እንድትሆኑ እንደዚሁም ደግሞ ከሁሉ በላይ ፈጣሪያቸውን የምትፈሩ የኢትዮጵያ ልጆች እንድትሆኙልኝ ሁሌ መኝላችኋለሁ ከዛሬው ተረት ምርጡ ቤት ብዙ ቁም ነገር እንደ ቀሰማችሁ አስባለሁ በሉደና አሁኑልኝ የኢትዮጵያ ልጆች ጎሽ ጎሽ የኢትዮጵያ ልጆች ቴሌቪዥንን አሁኑ ሰብስክራይብ